የፍላቂት ገረገራ ከተማ ወጣቶች በአሸባሪው የተነጎራሪ ኃይል ዘረፋ ቢፈጸምባቸውም ከተረፋቸው ቀንሰው ግንባር እየተፋለሙ የሚገኙትን የሀገር መከላከያ ሰራዊትና የአማራ ልዩ ኃይልን እየደገፉ ነው። ትኩስ ምግቦችን ምሽግ ድረስ በማቅረብና ግንባር ድረስ ተሰልፈው ለመፋለም መዘጋጀታቸውን ገልጸው የኢትዮጵያ ሕዝብ ትግሉን እንዲደግፍም ጥሪ አቅርበዋል። ጌታቸው ገደፈው ዝርዝር አለው። ሪው የተነጎራሪ ቡድን ከፍተኛ የሆነ ዘረፋና ውድመት ከተፈጸመባቸው ከተሞች መካከል የፍላቂት ገረገራ ከተማ አንዷ ናት። የከተማዋ ኗሪዎች ምንም እንኳን ሀብት ንብረታቸው ቢወድምም ይህን ኖራሪ ቡድን ከኢትዮጵያ ምድር ለማጥፋት የሚደረገውን የህልውና ዘመቻ በሚችሉት ሁሉ እየደገፉ ይገኛሉ። የከተማ ወጣቶች ግንባር ተሰልፎ ለሚፋለመው የሀገር መከላከያ ሰራዊትና የአማራ ልዩ ኃይል አባላት ከዘረፋ የተረፈቻቸውን ቀንሰው ትኩስ ምግብ እያቀረቡ ስለመሆናቸው የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን በቦታው ተገኝቶ ተመልክቷል። ለመከላከያ ሰራዊታችን፣ ለልዩ ኃይል አባላችን እና ለፋኖ ለሚኒሻ እና አካባቢ የተወጣጡ ለሄዱትም ወጣቶች ግንባር ላይ ለሚዋጉ ወንድሞቻችን የምግብ አቅርቦት ለማድረስ ያወጥ በመስራት እንጀራ በማሰባሰብ እንደዚህ የምግብ አቅርቦት በማቅረብ እና አንዳንድ መሳሪያዎችና ውሃዎችም ምናምንም በተፈለገበት ቦታ ላይ ለማቅረብ ወጣቱ እንደዚህ እየተረባረበና እየሰራ ይገኛል። ይህን የሚያደርገው ግን ሞልቶት ሳይሆን በጁንታ ተዘርፏል። ምንም አይነት ንብረት የለውም። ግን የዕለት ጉርሱን እየቀነሰ ማህበረሰቡ ሽሮም እንጀራም በርበሬም እያዋጣ ይኸው እንደምታዩት ወጡን እየሰራነ ግዳጅ ቦታ ድረስ ወጣቱ እያደረሰ ነው ያለው። ይህ አካባቢ ተወሮ ነበረ እና በወያኔ ሲወረር ግን እነሱ አብዛኛውን ያለውን ነገር ብዙ ወስደዋል። ዶቄትም ሽሮውንም አብዛኛውን ነገር አባክኖብናል። ግን አሁን የኛ አገር የአማራ ወጣቶች የአማራ ሰው በየቤቱ ግን ሲገባ ግን ራሱ ጦሙን እያደረ በቃ እንደዚህ በቃ ይቅርብኝ፣ እኔ ይቅርብኝና የሀገሬን ሰላም ማየት እፈልጋለሁ፣ ሀገራችን ሰላም እናስከብራለን እያለ የራሱን እየተወ ለመከላከያና ለልዩ ኃይል ለፋኑና ለተለያዩ በቃ የግንባር ላይ ለሚገኙ ወንድሞቻችን እያቀረበ የኔ ይቅርብኝ እያለ የምግብ አቅርቦት እያደረገ ይገኛል። የኋላ ደጀን ከመሆን በዘለለ በከፍተኛ እልህና ወኔ ታጥቀው ግንባር በመሰለፍ ሀገር ለማፍረስ የተነሳውን ወራሪ ቡድን ለመፋለም ዝግጅታቸውን አጠናቀው ጉዞ በመጀመር ላይ መሆናቸውንም በአካል ተመልክተናል። ግንባር ገብተን በምንችለው አቅም ቁስለኛ የሚያነሳ ቁስለኛ ያነሳል፣ ጥይት የሚያቀርብ ጥይት ያቀርባል፣ ውሃ የሚያቀርብ ውሃ ያቀርባል። የሚችል ሙያ ያለው ደግሞ ኦልሬዲ መሳሪያ ታጥቆ ጠላትን ጁንታን ለመደምሰስ ይወጣ ኃይል ነው የምታየው ከጎናችን ያለው ማለት ነው። ወጣቱ በጣም በቃ በሙሉ ልበኝነት በቃ ተሰልፎ ነው ያለ። እስከ መጨረሻው ድረስ እዛ ቦታው ድረስ ለማድረስ ከተፈለገው ጉድጓድ ድረስ ለመቅበር ድረስ ዝግጁ ነው ያለ ወጣት። በግዳጅም በማንኛውም ነገር በአቅርቦትም በምንም በምንም በቃ ምንም የሚሳሳለት ነገር የለም። የሀገር ጉዳይ እስከሆነ ድረስ እኛ ጁንታው እስከ መጨረሻው እስኪደመሰስ ድረስ በቃ እሱን እልባት ለማስያዝ በሙሉ የምጨት ወረዳ ወጣት ተዘጋጅቷል። ማንኛውም ኢትዮጵያዊ ወጣት የሀገር አለኝታና መከታ የሆነውን መከላከያ ሰራዊት ተቀላቅሎ የሀገሩ ሉዓላዊነት እንዲያስከብር ወጣቶቹ ጥሪ አቅርበዋል። ግንባር ተሰልፎ ለመፋለም አቅሙ የማይፈቅድ ኢትዮጵያዊ በሚችለው ሁሉ ትግሉን እንዲደግፍም አሳስበዋል። የጁንታው ሴራ ይታወቃል። ኦልሬዲ ለ27 ለ30 ዓመት ሲሰራ የነበረው አሁን ደግሞ ከጥቅምት 24 ጀምሮ እየፈጠረው እየሰራ ያለውን ያውቃል ማንኛውም የኢትዮጵያ ማህበረሰብ። ነገር ግን ማንኛውም የአማራ ክልል ህዝብ ሴትም ሆነ ወንድ ማንኛውም በቃ በሚችለው አቅም ቢችል እንደ አማራ ክልልም እንደ ኢትዮጵያ ማጠቃላይ ቢችል ግንባር ድረስ መጥቶ ቢቀላቀል እኛን አብሮ የአማራ ልዩ ኃይልና የኢትዮጵያ መከላከያ ቢቀላቀል፣ ያለበለዚያ ግን ማንኛውም ባለበት የተለያየ ሎጂስቲክ በማቅረብ መከላከያው ልዩ ኃይሉን መደገፍ እንዳለበት ነው መልእክት ማስተላልፈው። ኢትዮጵያ ላይ ያለ በቃ ማንኛውም አካል ይህንን ወራሪ ኃይል ለማጥፋት እንደኛ በመሆን በየቦታው ነገ ለምሳሌ ከዚህ ቦታ ለቀው ወደ ሌላ ቦታ ይሄዳሉ። ልክ እንደዚህ በራቁ ቁጥር ወደፊት ያላችሁ ወጣቶችም ልክ እንደዚህ እንደኛ ተነሳሽነቱ ኑሯችሁ ይህንን ወራሪ ኃይል ለማጥፋት ተረባርበን እስከ መጨረሻው ድረስ በቃ እስከሚያልቁ ድረስ እነሱን ተከትለን እስከ መጨረሻ ድረስ ተከትለን ይህን ያለውን ነገር እንደዚህ እየተጠናከርን እንድንቀጥል አደራላለሁ። ማንኛውም ማህበረሰብ የኔ ብሎ ማቅረብ ያለበትን ነገር እንዲያቀርብ በቁሳቁስም አቅሙ የፈቀደውን በቁሳቁስም እንዲያቀርብ ጉልበት ያለው ደግሞ በጉልበቱ እዛው ቦታው ድረስ እንዲረዳ ይህን ማስተላለፈው መልእክት። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጌታቸው ገደፋው ከፍላቂት።